እሺ በባለፈው ቪዲዮ የሰጧችሁን ቻሌንጅ አብረን እንሰራዋለን። ቀጥታ ምንድነው የማደርገው ቪው ፓርሻል ፎልደር ክሬት አደርጋለሁ። ፓርሻል ውስጥ ናቪጌሽን ባር፣ ሳይድ ባር እና ፉተር ባር የሚል አዲስ ፋይል ክሬት አደርጋለሁ ማለት ነው። ብሌድ ሌላ ደግሞ ፉተር ብሌድ እና ደግሞ ሳይድ ባር ዶት PHP ለዚህ ቀጣይ ኢንዴክስ ውስጥ ገባና እነዚህ እንዳለ ከት አድርጋቸዋለሁ ማለት ነው። ከት ናቪጌሽን ባር ፔስት ስላይድንም እንደዛው ለብቻው ማድረግ ይቻላል። ስለዚህ ስላይድንም እንደዛው ለብቻው እሺ እና ሳይድ ባሩንም ከት አድርገው ከት ሳይድ ባር ኢንደንቴሽን ከዛ በኋላ ፉተሪንም ከት አድርጓለሁ፣ ፔስት አድርጓለሁ። ስለዚህ ኢንዴክስ ላይ መጣና ከዛ ምንድነው የማደርገው ስለዚህ ናቪጌሽን ባር ላይ ኢንክሉድ ዶት ፓርሻልስ ናፍ ለሌሎቹ ደግሞ ኮፒ አደርጋለሁ። ስላይድ ኢሜጅ ስላይድ ይሄኛውን ደግሞ ወደ ይሄኛውን ደግሞ ወደ ፉተር ቀይረዋለሁ። ስለዚህ አንድ አይነት ኢፌክት ነው፣ ምንም የሚቀየር ነገር አይኖርም፣ ግን ሆም ፔጅ ቀለል ይልልኛል ማለት ነው። ሌላው ደግሞ ከዚህ በተጨማሪ ምንድነው ማድረግ የምንችለው ለምሳሌ ሁሉም ቪውዎች ላይ ዳታ ማስተላለፍ ከፈለኩኝ ከዚህ ቀደም እንዳየነው ልክ ቪው ሪተርን ስናደርግ ዊዝ የሚለው መጠቀም እችላለሁ። ከዛ በተጨማሪ ግን ሁሉም ቪውዎች ላይ ያን ዳታ ማስተላለፍ ከፈለኩ ምንድነው ማድረገው bootstrap ሰርቪስ ፕሮቫይደር ውስጥ እመጣለሁ። አፕ ፕሮቫይደርስ ራውት ሰርቪስ ፕሮቫይደር ይመጣና ቡት የሚል ሜተድ አለ። ቡት የሚል ሜተዱ ላይ ምንድነው ማድረገው ስለ ሰርቪስ ፕሮቫይደር አንድ ራሱን የቻለ ቪዲዮ አዘጋጃለሁ ወደፊት። በዚህ ግን ጀስት ይሄን ብቻ ነው የምናየው። ስለዚህ ቪው ላይ መጣና ምንድነው ማደርገው ቪው ሼር ከዛ በኋላ የዳታ ስም የቫሪያብሉ ስም ማለት ነው አይተምስ ከዛ በኋላ ዋን ሰሞ ኤሪ ሊሆን ይችላል የፈለጋችሁትን ማለት ነው። ስለዚህ አሁን ይሄንን የፈለኩት ቪው ላይ መጥቼ አክሰስ ማድረግ ይችላል ማለት ነው። ለምሳሌ ፉተር ላይ ብሄድ ፉተር ላይ እዚህ ጋር መጥቼ እንትን ስለሆነ ኤሪ ስለሆነ ፕሪንተር ነው የምጠቀመው። ስለዚህ ፕሪንተር አለው ሪሎድ ባደርግ ስለዚህ ኤሪ ማግኘት ይችላል ማለት ነው። የፈለጋችሁት ቪው ላይ ይሄኛው አይተምስ የሚለው ቫሪያብል የፈለጋችሁት ቪው ላይ አክሰስ ማድረግ ትችላላችሁ ማለት ነው። ከዛ ሲቀጥል ማለት ደግሞ ምናልባት ይሄን መጠቀም ላትፈልጉ ትችላላችሁ ማለት ሁሉም ቪው ላይ ዳታውን ማስተላለፍ ምናልባት ሎድ ማድረጉን ከፐርፎርማንስ አንፃር ማለት ነው። ስለዚህ ሌላው ማድረግ የምንችለው ምንድነው ስፔሲፊክ የሆነ ቪው ሎድ ሲደረግ አብረን ዳታ ማስተላለፍ ይቻላል። እሱን የምንጠቀመው ደግሞ ቪው ኮምፖዘር ነው የምንጠቀመው። ኮምፖዘር ከዛ የመጀመሪያ አርጉመንት ምንድነው የሚለው ሎድ የሚደረገው ቪው
ማለት ነው ፓርሻል ውስጥ ገብቼ ለምሳሌ ሳይድ ባር እጠቀማለሁ። ሳይድ ባር ሁሌ ሎድ በተደረገ ቁጥር ካታጎሪዎችን ፓስ ማድረግ ይችላል ማለት ነው። እዚህ ጋር ከዛ በኋላ ፋንክሽን ክሎዥር ይወስዳል እንደ ሰከንድ አርጉመንት። ይሄኛው ሰከንድ አርጉመንት ሎድ የተደረገው ቪው እንደ አርጉመንት ይወስዳል። ከዛ በኋላ ቪው ካቴጎሪስ እዚህ ጋር ዳታ ማስተላለፍ ይችላል። አይተም 1 እነዚህን አስተላልፋለሁ። ከዛ በቀጥታ ቪው ላይ ሳይድ ባሩ ላይ መጥቼ ምንድን ማድረገው እነዚህን በሱ ቀይራቸዋለሁ ማለት ነው። ይሄንን አጠፋውና ይሄን ከትን አድርገው እነዚህ እንዳለ አጠፋቸዋለሁ። ከዛ ፎሪች ውስጥ ከታቸዋለሁ። ካታጎሪስ ነው የቫሪያብል ኔም ካቴጎሪስ አይተም። ስለዚህ ምንድን ነው አድርገው እዚች ጋር መጥቼ በዚህ ቦታ አይተምን ኢኮ ማድረግ ይችላል ማለት ነው። ስለዚህ መጥቼ ሪሎድ ማድረግ ኦኬ አንዲፋይንድ ቫሪያብል አይተምስ ፉተር ብሌድ ላይ አይተም ኦኬ ፉተር ላይ የቀደሙ ስለሰራስኩት ይሄን ሰርዘዋለሁ። ስለዚህ አይተሞቹን አገኛለሁ ማለት ነው። ስለዚህ ዳታዎቹ በዚህ መልኩ ሎድ መደረግ ይችላል። ከቅድሙ ጋር በጣም ተመሳሳይ ነው። እስቲ እንቀይረውና እንሞክረው። ይሄንን ዋል ብለው ስለዚህ ራሱ ነው ሎድ እየተደረገ ያለው ማለት ነው። ስለዚህ በዚህ መልኩ ቪዎችን ሼር ማድረግ ይችላሉ።